ባለሙያ እኮ ስንል ሁሉን ነገር ማድረግ ያለበት አይደለም ባለሙያ ስንል ያ ባለሙያ ሌሎች ባለሙያተኞችም ስራቸውን እንዲሰሩ መፍቀድም ማደራጀትም መቻል አለበት አሁን ድልብ ችግር ይሆን እንደነው ለምሳሌ የኢትዮጵያ እግር ኳስ ፌዴሬሽን ስንል ምን ማለታችን የኢትዮጵያ እግር ኳስ ፌዴሬሽን ስንል ሚዲያው ማለታችን ስልጣናው ማለታችን ወገሾቹ ማለታችን አሰልጣኞች ዛሬ 3 10 ሰዓት አመታት በፊት ለምታስተውሱም ሆነ የድሉ ተካፋይ ደስተኞች የእግር ኳስ ቤተሰቦች ያን የነበረው ሁኔታ በጣም ልብን የሚነካና የሀገርን ብሔራዊ ስሜት ተቀሰቀሰ የተስፋ ጭላንጭል የታየበት ማድረግ እንደምንችል ያነቃቃና የዚያ ነጸብራቅ ብዙዎችን ማፍራት የምንችልበት ወቅት ነበር ከረጅም አመታት በኋላ ይድል በመደገሙ ተመሳሳይ ስሜት ፈጥሯል ከ31 አመት በፊት የነበረው የተስፋ ጭላንጭል በተለያዩ ምክንያት ሳይፈራ መክኖ ቀርቷል ይህ በተደጋጋሚ የተጫዋቾችም ካገጥሎ መጥፋት ሀገሪቷ በወቅቱ የነበረችበት ሪዮት ዓለም ኮሙኒዝም የካፒታሊዝም ጠላት በጋራ መብላት በጋራ ማክሳት የሚለው ስለነበረ ተስፋ የተጣለበትም ያክል ባለመሄዱ እስካሁን አዝግመናል ያኔ የኢትዮጵያ ብሔራዊ ቡድን ከጊኒዎቹ አቻዎቹ ጋር ኮናክሪ ላይ 2-2 በመላየቱ መልሱን ደግሞ አዲስ አበባ ላይ 1-1 በመውጣቱ በሀገራቸው ላይ ባስቆጠረው ከሀገር ውጪ በመጫወት በድካሙ ካገባው ጎል በተጨማሪ የሚያገኘው የጎል ድጎማ በሀገሩ ላይ ማሸነፍ ወይም አቻ መውጣት ነበርና ልክ እንደ ሰላዲን የሁለተኛው ግብ ሙሉ ዓለም እጅጉ በቀኝ በኩል ያሻማትን ኳስ በቅጽል ስሙ ሚክ ተብሎ የሚጠራው መሐመድ ዑስማን በግንባሩ መግጨት ኢትዮጵያን ለ13ኛው የአፍሪካ ዋንጫ ትኬት እንድትቆርጥ ያደረጋት ትዝታ በቀደም ለታ በአዲስ አበባ ስታዲየም ተደግሟል ሁላችን ደስ ብሎናል ኮርተንማል ነገር ግን ነገሩ በሌላ መንገድ ስናየው ኢትዮጵያ ከመሰረታዊ እግር ኳስ ጨዋታ አልፋ ወደ ዘላቂ ውርካታ የሚያመጣተን መፍቴ እንድናሰላስል አድርጎናል። በሰለጠነው ዓለም እግር ኳስ ማለት አንድ ትልቅ ኢንዱስትሪ ነው። ራስዎን የቻለ ተቋም አትራፊ ድርጅት በቀጣይነት የሚሰራ ኳስ ተጫዋቾችን የሚያፈራ በየጊዜው በቋሚነት ተተኪዎችን የሚያመቀል በኳስ ጨዋታ ስጦታ ያላቸውን ሰዎች ለፍሬ የሚያበቃ እቅድና ዓላማ ያላቸውን ግለሰቦችም ሆነ ማህበረሰብ ያሰባሰበ በጎ አድራጊ ተቋም ነው። ዋናው ደግሞ የእግር ኳስ ጨዋታ ተወዳጅና ብዙ አፍቃሪ ያለው በመሆኑ የባለ ሀብቶችም ምንጭ ነው። ለዓለም እግር ኳስ እድገት ዋናውና ተቀዳሚ ጉዳይ ባለ ሀብቶች የሚያዙ ሚስጥር ነው። ሀገራችን በዚህ ተመክሮ ያልገባች ገና ልትገባ በመውተርተር ላይ ያለች ሀገር ናት። ይህን ደግሞ ለማድረግ የብዙ ሚሊዮን ሀብታሞች ሳይሆን በአቅምና በአስተሳሰብ ከእግር ኳስ ጨዋታ ነግጄ አተርፋለሁ ሀገሬንም በተጓዳጅ አሳድጋለሁ ብሎ የሚነሳሰው ያስፈልጋል። በዚህ ሁኔታ ውስጥ ከገባን መንግስት ምንም አይነት ግንኙነት ሳይኖረው ወይም እጁን ሳይያስገባ ስራ ለሰሪው እሾክ ላጣሪው ካለ ባለም አቀፍ ደረጃ ብቅ የማለታችን ጉዳይ አትጠራጠሩ። መቼስ ነጋዴ ነው
ነጋዴ ከትርፍ ውጪ ዘመድ የለውም እንዳትሉኝ እንጂ በኳስ የተለከፈ ባለሀብት ያበደው ሻበሉት ሀብቱም እስከ መርሳ በመدرس ህልሙም ለሀገሪቷ ተጫዋቾችን ማፍራት ሀገሪቷን ውጤታማ ለማድረግ ተጫዋቾች ተጠቃሚ ለማድረግ የማስተዋቂያ ነይ ስራ በር ለመክፈት ለውድድሩ ውበት በመስጠት በገበያ ደረጃ ተፎካካሪ ለመሆን ኳሱ በባለሀብቶች መያዙ ጉዳይ አጣያይቅም መቼ ሲኢትዮጵያ እግር ኳስ ፌዴሬሽን ይህን አላውቅም ከአለም ሲስተም በስተጀርባ መሄድ ወርጣለው ካለ ነገሩ አጣያይቅ ሆኖ መታየት አለበት ሀብት ችሎታ ወይም ብቃት አይሆንም ሀብት ግን ችሎታና ስጦታን ወይም ብቃትን ያሳድጋል ዕውቀትን ማፍሪያ መሳሪያ ይሆናል ሀብት በራሱ ህይወት የለውም ነገር ግን ህይወት ያላቸውን ሰዎች ያሻሽላል ታዲያኛ ወደዚህ ደረጃ ለመምጣት ሙያተኛ ወሳኝ ነው አንድ ገበሬ ማረስና መዝራት አውቆ ማጨድና መውቃት ካልቻለ የዘራውን ዘር ፍሬውን አይበላም እንዲሁምኛ የኢትዮጵያ እግር ኳስ ስፖርት ወደ ትክክለኛውና ቋሚ ወደ ሆነው የድል አድራጊነት ርካታ ውስጥ ለመምጣት ፌዴሬሽኑ ወደ እነዚህ ነገር ላይ ፊቱን ማዞር እንዳለበት ሳንጠንቆ ማንዳልፈ መሰረታዊ ለውጥ ለማምጣት በቀጣይነት የእግር ኳስ ስፖርት እንዲያብብ ባለሙያዎች ወሳኞች ናቸው እስቲ የእግር ኳስ ባለሙያ የሆኑትን አቶ ዮሐንስ ሳሉ ሙያተኛ ወይም ባለሙያ ስንል ምን ማለት ነው እንዲሁም የእግር ኳስ ፌዴሬሽን ተግባራዊ ክንውኑ ምን ማድረግ ነው ምን ምን ነገርስ በውስጡ ይዟል ባለሙያው እንዲ ብለው ያብራሩልናል ባለሙያ እኮ ስንል ሁሉ ነገር ማድረግ ያለበት አይደለም ባለሙያ ስንል ያ ባለሙያ ሌሎች ባለሙያተኞችም ስራቸውን እንዲሰሩ እኮ መፍቀድም ማደራጀትም መቻል አለበት አሁን ድልብ ችግር የሆነው ምንድነው ለምሳሌ የኢትዮጵያ እግር ኳስ ፌዴሬሽን ስንል ምን ማለታችን የኢትዮጵያ እግር ኳስ ፌዴሬሽን ስንል ሚዲያው ማለታችን ነው ስልጣናው ማለታችን ነው ወገሾቹ ማለታችን ነው አሰልጣኞች ማለታችን ነው ያለው የገንዘብ ሁኔታ ማለታችን ነው ህዝቡ ማለታችን ነው ካፍ እና ፊፋ ጋር ያለን ግንኙነት ማለታችን ነው እነኚህ ሁላ ነገሮች የሚጠቃለሉት በፌዴሬሽኑ ነው ፌዴሬሽኑ ከላይ አመራር የሚሰጠው ዕውቀት ባለው ካልሆነ እነኚህ ከታች ያሉት በሙሉ ቅርንጫፎች ተበዳ ይሆናሉ እነኛም በዝርዝር በኋላ መነጋገር እንችላለን በሚዲያ በኩል ያለብን ችግር በስልጣና በኩል ያለብን ችግር በህክምናው በኩል አሰልጣኞች በኩል በፋይናንስ በኩል ህዝቡ ስቴዲየም እንደምንፈልገው ባለመግባት በኩል በካፍና በፊፋ ያለን አስተዋጽኦ ምናገኘው ጥቅሞች እነኚህን ሁሉ ለማነጋገር እንችላለን ለዚህ ሁሉ ግን ዋናው ፌዴሬሽኑ ነው ከላይ ያለው ምክንያቱም ለምሳሌ ምሳሌ ልስጥ የአዲስ አበባ ዩኒቨርሲቲን እንውሰድ አዲስ አበባ ዩኒቨርሲቲ የትምህርት ተቋም ነው ዩኒቨርሲቲ የሚያሰለጥናቸው ተማሪዎች የሚያዘጋጃቸው ተማሪዎች በሀገሪቱ ውስጥ ወጥተው በተለያዩ መስክ በህክምናም በጂኦግራፊም በሌላም ትምህርት በተለያዩ በማትስም በምንም በሆነ ቦታ ሊጠቅሙ የሚችሉ ተማሪዎችን ማዘጋጀት አለበት በሀገር ብቻ ሳይሆን ደግሞ በአለም ደረጃ ኮምፒት ሊያደርጉ የሚችሉ ተማሪዎችን ማዘጋጀት የማን ኃላፊነት ነው የዩኒቨርሲቲው ነው ይህን ሲያደርግ ዩኒቨርሲቲው ምን ማድረግ አለበት ብቃት ያላቸው አስተማሪዎች መቅጠር አለበት ጥራት ያለው ደረጃ ያለው እነኚህ ተማሪዎች ወጥተው ተፎካክረው ስራ ሊያገኙበት የሚችሉበት ትምህርት ማስተማር ወይም ካሪኩለም ማውጣት የዩኒቨርሲቲው ነው ኃላፊነት እነኚህ ተማሪዎች የሚያምኑት ዩኒቨርሲቲው ነው እየተማሩ ያሉ ናቸው ትምርቱም ይሰጣቸው የሚያምኑት ተምረን ጥሩ ስራ አቀራችንንም በተሻለም ደረጃ እናደርሳለን ብለው ነው የሚያምኑት ወጥተው ግን ያ የተማሩት ትምርት በቂ ካልሆነ ተጠያቂው ማን ነው ዩኒቨርሲቲው ነው አሁንም በኢትዮጵያ ፉትቦል ፌዴሬሽን ውስጥ የሚሰሩ ስራዎች በሬፌሪ በኩል ችግርና ያለን እንላለን አሰልጣኞቻችን በቂ አይደሉም እንላለን ሚዲያው ጋር ችግር አለ እንላለን ህዝቡ ስቴዲየም አንመጣም እንላለን ካፍ ውስጥ ቦታ የለንም እንላለን እነኚህን ሁሉ አይፈጠረው ማን ነው ፌዴሬሽኑ ነው ፌዴሬሽኑ ቁንጮው ነው እነኚህ ሁሉ ተጠያቂው ፌዴሬሽኑ ነው ለዩኒቨርሲቲው እንዳልኩት በስሩ ያሉትን ማሰባሰብ ማደራጀትን ማስፋፋት ማሳደግ መምራት የህብረተሰቡን ፍላጎት ማርካት የፌዴሬሽኑ ስራ ነው ያ ማለት ምንድነው ስለ ሚዲያው ስለ ስልጣናው ስለ ወገሻው ስለ አሰልጣኙ ስለ ገንዘቡ ስለ ህዝቡ እነኚህም በሙሉ ኃላፊነት ያለበት ፌዴሬሽኑ ነው ስለዚህ ከላይ አመራሩ ላይ የሚቀመጡት ሰዎች ዕውቀቱ ከሌላቸው እንዴት አድርገን ነው ማደራጀት የምንችለው ማስፋፋት የምንችለው ማሳደግ የምንችለው መምራት የምንችለው እግር ኳሱን ህብረተሰቡ እንዲወደው ማድረግ የምንችለው በአቦ ሰጣ አይሆንም ዕውቀት ያስፈልጋል ራይ ያስፈልጋል እነኚህ ነገሮች ከሌሉ አሁንም ዝም ብለን በየሳምንቱ ጭቅጭቅ ውስጥ ነው የምንገባው አሁን ማድረግ ያለብን ምንድነው ችግር አለ ችግሩ መቃለል ያለበት በመንገድ ነው
ችግሩ ሲመጣው ለምንድን ነው? አንድ በሽተኛ ዶክተር ካሲ ሄድ ዶክተሩ በመጀመሪያ ደረጃ የበሽተኛውን በሽታ ነው የሚመረምረው። ተመረመረም በኋላ ነው በሽታት የሚገባው መድኃኒት የሚሰጠው። አሁን እኛ በሽታችንን አውቀናል። በሽታችን አመራር ነው። በግልጽ እየታየ ነው። የምንመራው ሁኔታዎች ናቸው የሚመሩን። ራይ የለም፣ እቅድ የለም። ያ ከሆነ ችግሩ ታውቋል። ችግሩ ከታወቀ አሁን መስጠት ያለብን መፍትሄ ነው። ምንድነው? ወደ ግራ ወደ ቀኝ ዙሪያውን መዞር ምን ምንድነው የሚያስፈልገው? ግልጽ ከሆነ ሁልጊዜ ምንድነው አንድ ተቀደደ ሱሪ ቢኖር ሱሪዋን የተቀደደበት ቦታ ነው እንጂ የምትሰፋው ችግሩን አይደለም ያቃለልከው። ስለዚህ ሁኔታዎች የሚመሩ ከሆነ ደግሞ የውቀት ችግር አለ ማለት ነው። እና እነኚህ ሁኔታዎች መደጋገም የለባቸውም። ከሌሎች ሀገሮች ጋር ራሳችንን ማወዳደር እንችላለን። እንደሚታወቀው ሀገራችን ብዙ ሙያተኛ ወይም ለዚህ ስፖርት አስፈላጊ ሆኖ የተማላ ሁኔታ የላትም። ነገር ግን ሰዎችን አስተምሮ ሙያተኛ ለማድረግና በራሱ ቀጣይነት መሰረት ለመጣል የሀገራችን እግር ኳስ ስፖርት ወደ ተሻለ ደረጃ ማድረስና የሀገሩን መሬት በሀገሩ በሬ ማድረግ ይቻላል። በምን መልኩ? ባለሙያው እንዲህ ብለው ያብራራሉናል። ምን በቀላሉ ነው ከመጣው በአሜሪካ መነሳት እንችላለን። ከ1994 እንደ ፈረንጆች በፊት አሜሪካን የትም ቦታ አልነበረችም። የትም ቦታ ምንም ቦታ ያልነበራት ሀገር ነች። ግን ከ1990 ጀምሮ እስካሁን ድረስ በሚደረገው የዓለም ዋንጫ በሙሉ ተሳታፊ ነች። ያ ደግሞ የተደረገው 100% በአሜሪካኖች ነው። አንድም የውጭ ሰው በሌለበት አሰልጣኞቹም ተጫዋቾቹም አሜሪካኖች ነው። ነገር ግን ይሄ ሊሆን የቻለበት ዋናው ምክንያት ምንድነው? ፌዴሬሽኑም የሚመራው አሰልጣኞቹም ያላቸው ዕቀት ከፍተኛ በመሆኑና ሳይንሳዊ ስራ በሚሰራ ስለሆነ እያደገ ይመጣል። ሳይንሳዊ ስራ ማንሰራ ከሆነ የምንሰራው ስራ ማስረጃ ባለበት የምንሰራው ስራ ዲሻሻል በሚችል የምንሰራው ስራ መሰረት ያለው ካልሆነ እንዴት እንዳድርገን ነው ማድረግ የምንችለው? ኢትዮጵያ ሀገራችን ለረጅም አመታት በእግር ኳስ ጨዋታ ውጤቷ አመርቂ ሳትሆን ቀርታለች። ችግሩ ኳስ የሚጫወት ጠፍቶ ወይም የችሎታ ማነስ ጉዳይ ሳይሆን ሀገሪቷ ላይ ተተብትቦ በነበረው ብዙ ደንቃራዎች ነው። ሌላው ችግር ደግሞ መልካም አስተዳደር፣ የተጫዋቾች በየጊዜው ከሀገር መኮብለል፣ ኃላፊነት ያለመውሰድ ሆኖ ዋናው ጉዳይ ግን ዕውቀት ማጣት መሆኑ አይካድም። ታዲያ ይህንን ሁሉ ወደ ከፍተኛ ደረጃ ለማምጣት የመጀመሪያውና ተቀዳሚ ጉዳይ አቶ ዮሐንስ ይጠቁሙን እንዲህ ይሉናል። አንድ ነገር ካለበት ወደሚቀጥለው ደረጃ ማድረስ አለብን የምንል ከሆነ በመጀመሪያ ደረጃ ዕውቀት ያስፈልጋል። አለ ዕውቀት መሻሻል ሊኖር አይችልም። ስለዚህ እግር ኳስ ብቻ አይደለም ማናቸውም ነገሮች ካለበት ደረጃ ወደሚቀጥለው ለመሄድ ዕውቀት ባላቸው ሙያ ባላቸው ልምድ ባላቸው ሰዎች መመረጥ አለበት። ይሄ የሚያጠያይቅ አይደለም። ጥሩ መሪ ካለ ጥሩ ተከታይ አለ። ጥሩ ተከታይ እኮ መኖር ደግሞ የሚችለው ጥሩ መሪ ሲኖር ነው። አልመራንም ፌዴሬሽኑን ለመምራት ዕውቀት ያስፈልጋል። አንድ ህንጻን ለመገንባት ሙያተኛ እንደሚያስፈልግ ከመሰረቱ እስከ ፍጻሜው ለማድረስና ተጠቃሚ ለመሆን የእግር ኳስም ሆነ ሌላው ሙያ የግድ ጥበበኛ ወይም ሙያተኛ አስፈላጊ ነው። ይሄ አጠያቂ ጉዳይ አይደለም። ባለሙያው አቶ ዮሐንስ በእግር ኳስ ስራ ውስጥ በአፍሪካ ከፊፋና ከካፍ ጋራ ያለንን ድርሻም ሆነ የሚገባንን መብት ጠንቅቀው ያውቃሉ። በተለያዩ ስብሰባም ሆነ የስልጠና ኮርሶች ላይ በተደጋጋሚ ተካፋይ በመሆን በብዙ አፍሪካ ሀገር ተዘዋውረዋል። አሁን በመስራት ላይ የሚገኙትም ይህንኑ ስራ ነው። አገራችን ኢትዮጵያ ይህን ጉዳይ ተከታትሎ በየጊዜው የፊፋንም ሆነ የካፍን ሐሳብ ተግባራዊ እንዲሆን የሚከታተል ስራ አስፈጻሚ አላትን? በፊት በዚህ ጉዳይ ላይ ክቡር አቶ ይድነቃቸው ተሰማ ብቻ ነበሩ የካፍም ሆነ የፊፋ የአገሪቷ ተጠሪ ሆነው፣ ኢትዮጵያ ደግሞ ተሰሚነቷ የጠነከረም ነበር። ሌላው ደግሞ ፊፋ ብዙ ጊዜ ለአፍሪካ ሀገሮች ጥቅማ ጥቅም ይለግሳል። ለምን አትራፊ ድርጅት በመሆኑ የእግር ኳስ ስፖርት እንዲያድግ ድጎማዎችንም ያደርጋል። ነገር ግን እኛ ከዚህ በአሁኑ ሰዓት የምናገኘውና የሥልጠናም ሆነ የማሻሻያ ለሥራ ማስኬጃ የሚደረግ ድርሻ አለንን? የሀገራችን ጉዳይ ማን ነው የሚከታተለው? በየጊዜው የሚከታተል ሰው እንደሚያስፈልግ እናውቃለን። እንደሚታወቀው ኢትዮጵያ ከአፍሪካ ፉትቦል መስራች ከሆኑት አገሮች የመጀመሪያዋ ናት። በእግር ኳስ ለማደግ የፊፋና የካፍ ግንኙነት ወሳኝ ነው። ባለሙያው በዚህ ጉዳይ ላይ እንደዚህ ይላሉ። በመጀመሪያ ደረጃ ማወቅ የሚገባ ምንድነው? ፊፋ ራሱ የሚለው ፊፋ በእግር ኳሱ ብንሄድ ወደ ፕሮፌሽናሊዝም እንገባለን ነው። በተለይ አፍሪካ ውስጥ ነው እንጂ ችግር ያለው
ሌላው ዓለም ላይ ችግር የለም። አፍሪካ ውስጥ ነው ችግር ያለው። እኛ ሀገር ግን የባዘ ችግር እየሆነ መጥቷል። ይሄንንም ቀስ ብለን በተግባር ማየት እንችላለን። ባለፉት 30ም 40 አመቶች የደረስን የት ነው ያለነው? ከኛ ኋላ የመጡት የት ወዱ በሚለው በማስረጃ መነጋገር እንችላለን። ምንድነው ካፍና ፊፋን የምንጠይቀው ነገር መኖር የለበትም። ካፍና ፊፋ ወቀትና ችሎታ ሲናሪ ይፈልጋል። ሳውዲ በግዱ ይፈልጋል። ለምሳሌ ለበለ እኔ በኢትዮጵያ ውስጥ የካፌ ቢ ላይሰንስ ያለኝ አሰልጣኝ ነኝ ብቻ ነኝ። ኤሊት ኢንስትራክተር የሚባል ወይም በመስራቅ አፍሪካ ውስጥ ሶስት አንሆንም። እኔ ግን ኢትዮጵያ ውስጥ መጣ በሶስተኛ ወር ላይ ነው ካፌ ጠራኝ። ለዚህ የጠራኝ ወቀቴን ስላዩ ለወደፊቱም ይጠቅመናል በሚል ነው ኮርሱን እንድወስድ ያደረገኝ። ወቀትስ ካለ ጊዜ ድረስ ተፈላጊ ነው ያ የሚያጠያይቅ አይደለም። አሁን ትልቁ ነገር ምንድነው? ጥቅማጥቅማችንን አገኘናል ወይ የሚለው ጥያቄ አምጥታል። በጥቅም ደረጃ እንዳልከው እኛ የካፍ መስራች ነን። በቀላሉ ይሄ በጣም ሴንሲቲቭ የሆነም ነገር ቢሆን ግን መነሳት ያለበት ነገር ማንሳት ፈልጋለሁ። እኛ የካፍ መስራች ነን። ኤርትራን እንመልከት። ኤርትራ የመጨረሻ ተመዝጋቢ ነች በካፍ። እኛ የመጀመሪያ፣ እነሱ የመጨረሻ። በጥቅም ደረጃ ስትሄድ ኤርትራ ጎል ፕሮጀክት በሚባለው ከፊፋ በ2002 እና በ2006 ላይ ገንዘብ ተቀብለው ሁለት ስቴዲየም ሜዳ ሰርተዋል። ሁለት ሜዳ። እኛ በ2009-10 ላይ አንድ ሜዳን ያሰራነው። ጥቅም አገኘን ማለት ነው ከካፍ ከፊፋ አላገኘንም። አስብ፣ የመጀመሪያው መስራች እነሱ የመጨረሻ ተመዝጋቢ። በሬፌሪ ስትመለከት አሩን የኤርትራ ህዝብ ብዛት 4 ሚሊዮን 5 ሚሊዮን ሊሆን ይችላል። ነገር በብዛት ታላቁ እኛ ግን ወደ 80 ደርሰናል። በኢንተርናሽናል ዳኛ ስትመለከት እኛ ያሉን ዳኞች 7 ናቸው። 80 ሚሊዮን ህዝብ፣ እነሱ 5 አላቸው። 4 ሚሊዮን ህዝብ 5 አላቸው። የሴቶች ዳኛ ስትመለከት እኛ 2 ነን ያለን፣ እነሱ 1 አላቸው። በረዳት አሰልጣኝ በረዳት ዳኝነት ደግሞ ኢንተርናሽናል ስትመለከት ኤርትራ 7 አላት የወንዶች፣ እኛም 7 አለን። የመጨረሻ ተመዝጋቢ ኤርትራ 4 ሚሊዮን 5 ሚሊዮን ህዝብ ምን በመሬት ነው የሚበልጡን? በገንዘብ ነው የሚበልጡን? እንዴት አድርገው እዚህ ደረጃ ደረሱ? እኔ ትላንትና የፊፋ ዌብሳይት ውስጥ ገብቼ ምን አነበብኩኝ ስለ ኢትዮጵያ፣ በጣም ያዘንኩት በጣም ያዘንኩት ምን ይላል? በኢትዮጵያ የሴቶች እግር ኳስ ከ2600 ጀምሮ ተጀምሯል ይላል። ማንም ሰው ፊፋ ዌብሳይት ውስጥ ገብቶ ማንበብ ይችላል። እስቲ አንዳችሁ ተናገሩ ኢትዮጵያ ውስጥ ከ10 አመት ጀምሮ አለን የሴት ውድድር። ከዛ አልፎ ተርፎ ምን ይላል? ከ16 አመት በታች ቲሞች 264 ቲሞች አሉን ይላል። ከ16 አመት በታች 264 ቲም አለን እኛ የሴቶች። ኤርትራን ብትመለከት ግን የአንደር 70 ናሽናል ቲም እንኳን አላችሁ የሴት፣ እኛ የለንም። አንደር 70 ናሽናል ቲም አላችሁ ከእድሜያቸው 11 አመት እስከ 16 አመት የሚደርሱ ህጻናቶች ወንዶችና ሴቶች ዴንማርክ፣ ወደ ስዊድን፣ ኖርዌይ፣ አውስትራሊያ እየወሰዱ ውድድሮች ላይ ያወዳድራሉ። በፊፋ እርዳታ ያገኛሉ። እንደምናውቀው የሴካፋን አንደር 20 ባለፈው አመት አዘጋጅተዋል። እኛ መቼ ነው ያዘጋጀነው ሴካፋ? ስለዚህ አቆቹ መውጣት አለባቸው። ይህንን ግን የፌዴሬሽኑ ሰዎች ያውቃሉ አቁም። ለምን? ሙያቸው አይደለም። እንዴት አድርገው ማሻሻል ይችላሉ ማቆትን ነገር? ስለዚህ ስለ ግብጽ ማውራት፣ ስለ ናይጄሪያ፣ ስለ ሞሮኮ ማውራት አይገባንም። ይሄው ትላንትና የተመዘገበች ሀገር ኤርትራ በሬሾ አይደለም። እኛ ዩ17 የሴቶች የለንም፣ እነሱ ዩ17 አላቸው። የ11 እስከ 16 አመት ያሏቸው ልጆች ወንድና ሴቶቻቸው ዴንማርክ፣ ስዊድን፣ ኖርዌይ፣ አውስትራሊያ ይሄዱ ይወዳደራሉ። ይሄንን ነው እንግዲህ ማውራት የሚገባን በትክክለኛው። ስለዚህ በፊፋ በኩል ማግኘት የሚገባንን በካፍ በኩል ማግኘት የሚገባንን ጥቅም ለማግኘት እኮ እዛ ውስጥ የሚያስገባ እውቀት ያስፈልጋል። በኳሱ በእርዳታ ደረጃ ከኛ በፊት እነሱ ሁለት ሜዳ ሰርተዋል። ሁለት ሜዳ ሴካፋ አንደር 20 ና ዘጋጅቷል። ያ ምንድነው? በኳሱ የኔን ማየት ይችላል። ለምሳሌ እኔ ከመጣው ጊዜ ጀምሮ በነበረኝ ቅርበት ምክንያት ነው ለፕሪሚየር ሊግ እና ብሔራዊ ሊግ አሰልጣኞች የሲ ላይሰንስ እንድሰጥ ያደረገው። እውቀቱም ስላለኝ ቻሌንጅም ስላደረግኳቸው በቀጥታ 5 ሳንቲም አትከፍሉኝም፣ ግን እኔ ለሀገሬ ሰዎች ይሄን ላይሰንስ መስጠት እውቀቱ ስላለኝ ልስጥ ስላቸው እሺ ነው ያሉኝ። 45 ሰዎች አሁን በዛ ምክንያት የሲ ላይሰንስ አግኝተዋል።
እነኚህ ነገሮች መደረግ የሚችሉት ወቀቱ ሲኖር ነው እና ከዛ በተረፋዬ ወደ ሌላ ወደ ድሮሽ ምናምኖች እንግባ ብዙ ነገሮችን ቋጥተናል በእኛ በሴካፋ በካፍ ውድድር ዓለም አዘጋጀት በቢዝነስ ደረጃ ማግኘት ምን ነገር ምን ይችላል ነገሮች በሙሉ ጎትቶብናል ለሳውዝ አፍሪካን ተመልከተት እንደደረሱ በቢዝነስ በኳሱ ቢዝነስ እና እነኚህ ነገሮች ናቸው ወሳኝነት ያላቸው ከዛ አየ ለዚህ ሁሉ ዋናው ምንድነው አመራር ነው አመራር ራይ ከሌለ እንዴት ነው አቶ ዮሐንስ ሳህሉ በኢትዮጵያ ፉትቦል ፌዴሬሽን ውስጥ በቴክኒካል ዳይሬክተርነት ለ9 ወር በመስራት ከስራው ውል ጋር በተያያዘ አንዳንድ አለመግባባት በስራው አለመጣጣም ምክንያት ለጊዜው ራሳቸው ፍቃድ ገለል አድርገዋል ማናቸውም ጋር ችግር የለብኝም በመጀመሪያ ወደ ኢትዮጵያ ስመጣ ምን ብዬ ነው የመጣሁት ሀገሬ ብዬ ነው የመጣሁት ባንድራይ ብዬ ነው የመጣሁት ሞራል የሀገሬን ስሜት ብዬ ነው የመጣሁት ትንሽ ምሳሌ ልስጥ እኔ በአሜሪካን ሀገር ውስጥ በኮሌጅ ውስጥ ማስተማር ከቻልኩ በኮሌጅ ውስጥ ማሰልጠን ከቻልኩ በአካዳሚ ውስጥ ማሰልጠን ከቻልኩኝ ቴክኒካል ዳይሬክተር ሆኜ ከፍተኛ ገንዘብ ያገኘው መስራት ከቻልኩ እንዴት ኢትዮጵያ ውስጥ ያንን ዕውቀት ይዤ በትንሽ ደሞዝ መስራት ያቅተኛል ያ የመጀመሪያ መጠየቅ ያለበት የሚሰራ ሰው ይሳሳታል ትልቁ ትምህርት ግን ሰው ከስተቱም ሆነ ካጋጠመው ጉዳይ ተምሮ የጀመረውን ውጫ ከግም ማድረስ ነው ለማን ስንል ለሀገራችን እግር ኳስ ብለን እጃችን ቆሻሻ ነገር ቢነካው በቃ አተስፈልገንም ብለን ቆርጠን እንደማንጥለው እንደዚሁ ማለት ነው ችግሩ የጋራ በመሆኑ በጋራ መወጣት አለብን አንድ ሙያተኛ ማለት አንድ ዘር ማለት ነው ብዙ ሙያተኛ እንድና በቀል ከተፈለገ ዘሩን በተገቢ ቦታ ላይ ወይም ሰዎች ላይ መዝራት ነው ነገር ግን በመጀመሪያ ተጠንቀን መያዝ ያለብን ዘሩን ነው አቶ ዮሐንስ ሳሉ እንዲዘሩና ሌሎችን ዘሮች እንዲያፈሩ እንቻቻለን።